بسم آب وولد ومنفس قدوس أهدو أملاك آمين. سنكسار زورها يكاتيت عند أملاك بونا باب بول بمنفس قدوسم يكاتي تايرات بس يشكن يكبر عبات ابيسكوبوس اغابيتوس عرفة يم عبات بكاديها النقستات بديقلوطيانوس الناب مكسميانوس من نبر ولاجو تشوم دكوش ممنا نبرو የቤተክርስቲያንንም ትምህርት አስተምረውት ድቁና ተሾመ። ከዚህ በኋላ እናትና አባቱን ትቶ ወደ አንድ ገዳም ሄደ። የሸመገሉ መነኮሳትንም አገለገለ። ከርሳቸውም በጎ አምልኮትን ተማረ። አረጋውያንንም እያገለገለ በገደል ተጠመደ። ያለማቋረጥም በጾምና በጸሎት በስግደትም የሚተጋ ሆነ። ከጧትም እስከ ምሽት በመጾም የሽምብራ ሰር የሚመገብ ሆነ። ከእንቅልፉም ጋር ሊታገል በወደደ ጊዜ ከሽምብራ ሰር ጋር አመድ እየተመገበ 80 ቀን ያህል ኖረ። በሲም ተጋርሎ ውስጥ ያለ ኃይሉ ግን ይጨምርለት ነበር። ላረጋውያንም አገልግሎቱን አላስተጓጉለም። ሲጠራቸውም ጌቶቼ ይላቸዋል። የጽድቅና የትሩፋቱን ሥራ ሁሉ ፈጸመ። እግዚአብሔርም የሚያስደንቁ ብዙዎች ድሆኑ ታላላቅ ታምራቶችን በእጆቹ ገለጠ። ከርሳቸውም አንዲቷን ብላቴና ዳናት። እርሷም እንደ እንጨት የደረቀች እስከምትሆን ብዙ ዘመን ጭንቅ በሆነ ደዌ ታማ ነበረች። ታማ የኖረች ናት። ዳግመኛም ብዙ ሰዎችን ያጠፋውን ታላቅ ከሲ በጸሎቱ ገደለው። ከሰውና ከእንስሳትም አስጨናቂውን በሽቶቹን አስወገደ። የተጋርሎንም ዘመን የተጋርሎና የኃይሉ ጽናት ወሬው በተሰማ ጊዜ ስሙ ሉኪያኖስ የሚባል መኮንን ወደ እርሱ ልኮ አስመጥቶ ያለ ውዴታው በክደት ጭፍራ አለቃ አድርጎ ሾመው። እሱ ግን ተጋርሎን አልተውም፣ ጾምንም ጸሎትንም የትሩፋትንም ሥራ የሚጨምር ሆነ እንጂ። የቀደመ ሥራውን አልተውም። በጥቂት ቀኖችም ዲዮቅልጥያኖስንና መክስሚያኖስን እግዚአብሔር አጠፋቸው። አምላክን የሚወድ ጻድቅ ሰው ቁስጠንጢኖስ ነገሰ። ይህም ቅዱስ ከጭፍራ ውስጥ ይወጣ ዘንድ ምክንያት የሚሻ ሆነ። ንጉሥ ቁስጠንጢኖስ እጅግ የሚወደው መልከ መልካም የሆነ ወጣት ብላቴና ነበር። ክፉ ጋኔንም ተጫነበት። በቀንም በሌሊትም ታላቅ ስቃይን የሚያሰቃየው ሆነ። ቅዱስ አጋቢጦስንም ከሚያውቁት ውስጥ አንድ ሰው ባየው ጊዜ የወታደር አለቃ አጋቢጦስ ቢመጣ ባዳነህ ነበር አለው። የታመመውም እርሱ በንጉሥ ጭፍራ ሥርዓት ውስጥ ያለ በሆኑ ይህን ሥራ መሥራት ይችላልን አለ። ሰውየውም ገድሉና ሥራውን ሁሉ አስረዳው። ጋኔን ያደረበትን በእውነት ሊያድነኝ ይችላልና ከዚህ ካስጨናቂ ደዌ ያድነኝ ዘንድ የወታደር አለቃ አጋቢጦስን ፈጥናችሁ አምጡልኝ አለ። ንጉሱም ይህን ባወቀ ጊዜ ቅዱስ አጋቢጦስን እንዲያመጡት አዘዘ። በመጣ ጊዜም በወጣቱ ላይ ጸለየ፣ በከበረ መስቀልም አማተበው። በዚያን ጊዜ በእግዚአብሔር ኃይል ዳነ። ንጉሱም በዚህ ደስ ብሎት ቅዱስ አጋቢጦስን አከበረው። ምን እንዳደርግለት ሻለ አለው። እርሱም ንጉሱን ከወታደርነት ውስጥ አሰናብተኝ አለውና አሰናብተው አስቀድሞ ወደ ነበረባትም ቦታው ተመለሰ። ብዙ ዘመናት እጅግ እየተጋደለም ኖረ። ከዚህ በኋላ የዚያች ሀገር ኤጲስቆጶስ ይዞ ቅስና ሾመው። ይህም ኤጲስቆጶስ በሞተ ጊዜ ቅዱስ አጋቢጦስን ይሾምላቸው ዘንድ ሕዝቡ ሊቀ ጳጳሳቱን ለመኑት። እርሱም ሾመላቸው። መልካም ተናጋሪዎች የሆኑትን የክርስቲያን መንጋዎች በበጎ አጠባበቅ ጠበቃቸው። እግዚአብሔርም የትንቢትን ጸጋ የተሰወረውንም የማወቅ ድንቆች ታምራቶችንም የማድረግ ሀብትን ሰጠው።
በስራው ኃጢአትን የሚሰሩትን ኃጢአተኞች የሚገስጻቸው ሆነ። በንስሐ እስኪመለሱ ከመቅደስ ያርቃቸዋል። ዳግመኛም በገድሉ መጽሐፍ ተጽፎ የተገኘ ታላቅ ወንዝ ወራጅ ውሃን በመስቀሉ አቁሞ ወደ ሌላ መንገድ መለሰው። የዕውር ዓይኖችንም ገለጠ፣ ለምጻሞችንም አነጻ፣ ብዙዎችም በሽተኞችንም አዳነ። እግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። በዚችም ዕለት የከበሩ በጋዛ ሰማዕት የሆኑ ጢሞቴዎስና የቆጵሮስ አገር ሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኖር፣ ለእግዚአብሔር ምስጋና ይሁን አሜን።